በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትወዳችሁ በክርስቶስ በሰማያት ፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ፣ ጸጋውን አብዝቶ አቅንኖ ይሰጣችሁ፣ ብረቱን ያገንንላችሁ። እግዚአብሔር ልጆች ብሩካን ሁላችሁ በእያላችሁበት የክርስቶስ ሰላም ይድረሳችሁ። ደምቆያችሁ የሞተው የተነሳው ስለ በደላችን መስቀል ላይ በመሰቀል ሞታችንን በሞቱ በደሙ የከፈለ ከሞት እጅ የገዛ መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። ቤተሰቦቼ ዛሬ ስለ ላይኛይቱ ጥበብ እግዚአብሔር መንፈስ ቅዱስ የሚናገረን የሚያስተምረን ነው የምንመለከተው። ብዙ መንፈሳዊ ሰዎች የሚጎላቸው ብዙ እግዚአብሔር ሰዎችም ሳይቀር የሚጎላቸው በቤተ ክርስቲያን የሚያድሩ ሰዎችም ጭምር የሚጎላቸው አንዳንዴ ደግሞ በዓለም ውስጥ የማይታሰቡ ሰዎች ፍጹም የማይገመቱ ሰዎች ያላቸው ይሄን ሰማያዊና ሰማይ ላይኛይቱን ጥበብ ነው መንፈስ ቅዱስ የሚነግረን። መጽሐፍ ቅዱስ ላይ በማርቆስ ወንጌል ምዕራፍ 14 ቁጥር 3 ላይ ለምጻሙ ስምዖን ፈሪሳዊ ስምዖን ጌታችን ኢየሱስ ክርስቶስን መድኃኒታችንን በማዕድ እንደጋበዘው በተቀበለው እናያለን። በዚህ በስምዖን ግብዣ በጣም የሚያሳዝን ነገር ነው የተፈጸመው። በአይሁድ ወግ መሰረት ትልልቅ ረቢዎች፣ ትልቅ መምህራን ወደ ቤት ሲገቡ እግራቸውን በውሃ ማጠብ፣ በፎጣ ማበስ፣ እንዲሁ ደግሞ የጽጌረዳ ሽቶ ላያቸው ላይ ማፍሰስ ለእንግዶቹ ትልቅ ክብር የመስጠት አይነት ያክል ትልቅ ነገር ነው። አሁን እኛ ሀገር እንግዳ ሲመጣ ቡና ማፍላት፣ እጅ ውሃ መስጠት፣ በባህላዊ ስርዓት እንደሚጠቁት ዶሮ ወጥ ወይም የተለየ ውድ ምግብ ስጋ ካለ ስጋ ተገዝቶ ቶሎ ብሎ በጥድፊያ ለስላሳ ተገዝቶ እንግዳ የሚስተናገደው በዚህ መንገድ ነው፣ ትልቅ እንግዳ ሲባል። ልክ እንደዚሁ ነው። ይሄ ሰው ይሄ ስምዖን ፈሪሳዊ ነው። ሃይማኖትን በደንብ የሚያውቅ ነው። የአይሁድ ሃይማኖት አባል ፈሪሳውያን ከሚባሉት ወገኞችና ከታሪዎች ወገን ነው። ነገር ግን የላይኛይቱ ጥበብ የሚጎለው ሰው ነበር። አያችሁ፣ እግዚአብሔር ቤት አድሮም መንፈሳዊ ቦታም ኖሮ ይሄ ጥበብ እንደሚጎድል ላሳያችሁ ነው። ይሄ ሰው ጌታችንንም ጭምር እንደ እንግዳ መቀበል ይችሏል። ማናችንም በእውነት ያላገኘነው እድል ነው ያገኘው። ግን የአሁንም የላይኛይቱ ጥበብ የምትጎለው ሰው ነበረ። ጌታን እግር አጥቦ መቀበል ግድ ነበር። በዛ ዘመን በባዶ እግር ነው የሚካሄደው። በተለይ ደግሞ ጌታን የመሰለ ትጉ መምህር ከደብረ ዘይት ቢታንያ ከዳን እስከ ቤርሳቤ ሲመላለስ ስለሚውል በእግሩ ብዙ አቧራ እግሮቹ ላይ ያሉ፣ ስለዚህ ያንን እግር አጥቦ ማጽዳት ይገባ ነበር። ቤቱ ውስጥ እንግዳ ከቆሻሻው ከትቢያው ጋር አይቀመጥም። ያሳፍራል፣ ያሳፍር ነበር ከትቢያው ጋር መቀመጡ እና ጌታን እንዲያፍር ነው ያደረገው። ማዕድ ዘርግቶለታል፣ ግን ክብር የጎደለው ግብዣ ነው፣ ስድብ ነው የሚመስለው። ክብር ይጎድለዋል አገልግሎቱ። እንደገና ደግሞ በከተማይቱ ማርያም የምትባል ሴት የራሷን ሸጣ የምታደር ሴት ገብታ በዛ ቤት የጌታችን የኢየሱስ ክርስቶስን ሁኔታ ስትመለከት እግሩ ትቢያ እንደሞላበት ትመለከታለች። ወዲያው ወድቃ አንተ አይገባህም፣ ያንተ እግር ትቢያ ሊለብስ አይገባም፣ አንተ እግርህ ሳትታጠብ ማዕድ ልትቀመጥ አይገባም፣ አንተ ትልቁ መምህራችን መምህሬ ነህ፣ የህይወቴ ትልቅ ነህ ብላ ዝቅ ብላ በእንባዋ ኃጢአቷን እያሰበች ፍቅሯን እያሰበች ምናልባትም የስምዖንን ንቀት ሳትጨምርበት አትቀርም አስባ እንዴት ለአንተ ይህ ይገባል ብላ ስትሰቀሰቅ በቅናትም በፍቅርም በንስሐም በጣም ብዙ እንባ ከውስጡ አይወጣ ነበር። ያ እንባ ጌታን እግር አጠበ። እቺ ሴት እንግዲህ ሴተኛ አዳሪ ናት። ስምዖን ደግሞ የከበረ የከተማው ሽማግሌና ፈሪሳዊ ነው። በእግዚአብሔር ቤት አዳሪ በሸንጎ ተቀማጭ ነው። ግን የላይኛይቱ ጥበብ ትጎለው ነበር። ማርያም የተናቀ ሴት ነች፣ ተራ ሴት ነች፣ ተራ ሰፈር የምትውል የሰፈር ሰው ነች። ስለ እሷ ምናልባት በስድብና በነቀፌታ ካዘነ በስተቀር ሰውን በቁም ነገር ሊያወራላት የሚችል ሴት አይደለችም። እሷ ግን እግር ስር ወድቃ የላይኛይቱን ጥበብ ታሳይ ነበረ። አንድ ነገር ልንገራችሁ። ጌታችን ኢየሱስ ክርስቶስ ሲያስተምር ማንም ቢሆን ሰላም ለእናንተ ይሁን ብሎ በቤታችሁ ቢገባ የምስራችሁን ቃል ስትነግሩት ከተቀበለ በቤቱ ገብታችሁ ከተቀበለ ተቀበለ፣ ካልተቀበለ የእግራችሁን ትቢያ አራግፋችሁ ትብሎ ነበር። ዛሬ
ስምዖን ቤት ስምዖን ጌታ ሊገምት ሊመዘን እንጂ ሊያምንበት አልተቀበለው። የኢየሱስ ክርስቶስ ሰላም ለስምዖንና ለቤተሰቡ በረከት ነበር፣ መዳን ነበር። አልተቀበለው አባትየው። ስለዚህ ያንን ትቢያ አራክፎ ወጥቷል በማርያም በኩል ክርስቶስ። ማርያም ድና ስምዖን ተነቅፎ ነው የወጣው ከዛ ቤት። ምንድነው ሆን በአጠቃላይ ይሄን ሐሳብ ያነሳንበት ምክንያት? እነዚህ ሁለት ሰዎች ሁለቱም በእግዚአብሔር ፊት አሉ፣ ሁለቱም በእስራኤል ምድር አሉ። አንደኛው በውጭ ነች፣ እሱ በውስጥ ነው። ግን የውስጡ ሰው እየጠበብ ይጎለው ነበር። ስለዚህ እቺ መንፈሳዊቷ የላኛዋ ጥበብ ምንድን ናት? ምናልባት እኛ ይሄ ጥበብ ከኛ ጋር እንዳለ ማየት ጎሎንም ከሆነ ደግሞ በሚገባ በደንብ ጊዜ ወስደን መመልከት ይኖርብናል። የእግዚአብሔር ቃል ስለ ላኛዋ ጥበብ ሲያስተምር ያዕቆብ መልእክት ምዕራፍ 3 ላይ የዮሴፍ የአረጋዊ ዮሴፍ ልጅ የጌታችን ወንድም የተባለው ያዕቆብ የጻፈው መልእክት ነው። ይህ መልእክት በጣም ጥልቅ የሆነ መንፈሳዊ ልምምዶች የታጨቁበት መልእክት ነው። ያዕቆብ መልእክት ምዕራፍ 3 17 ላይ ላኛዋ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ ሽባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት ይላል። እቺን ጥበብ በተግባር እቺን ጥበብ በድርጊት በኑሮ ሲገልጧት ምን እንደምትመስል አሁን እንዳነበብነው እንደሰማችሁት አይነት መልክ ነው ያላት። ንጽሕት ናት። ብዙ ጊዜ ንጽህና የሞላበት አመለካከት ናት እቺ ጥበብ። ኃጢአተኛም ሰው ብታዩ ታዝኑበታላችሁ፣ ደካማም ሰው ብታዩ ትከድኑታላችሁ፣ ሰነፍም ሰው ብታዩ አንደርሳን ታደርጉታላችሁ፣ ብርቱም ሰው ብታዩ ትማሩበታላችሁ፣ በራሳችሁ ዝቅ አድርጋችሁ ከሱ ጥበብና ሕይወትን ትማሩበታላችሁ። ንጹህ አይን ናት፣ ንጹህ ልብ ናት፣ ቅን ልብ ናት እቺ ላኛዋ ጥበብና ማርያም እዛ ቤት ስምዖን ቤት ስትመጣ ንጹህ ልብ ስለነበራት ነው። በእርግጥ ሰውነቷ በማመንዘር ደፍ የቆሸሸ ቢሆንም ግን አንዳንዴ ሰውነት ከልብ የተለየ ይሆናል። ልብ ንጹህ ነው፣ ልቧ ንጹህ ነው። ስምዖን ግብዝ ነው፣ ፈሪሳዊ ነው፣ በጣም አስቸጋሪ ሰው እንደሆን ታውቃለች። ግን ግድ የለም በር ይከፍትልኛል ብላ ያሰበች ነው የምትመስለው። በክፉ አይን አላየችው። ማንም በክፉ አይን ቢመለከት አይመጣም፣ በመቶ አይገባም። ስምዖንን በክፉ አይን ልታየው አልፈለገችም። ንጽሕት የሆነ አይን ነበራት። የምታይበት መልክ በጣም የተለየ ነው። አይደለም ለክርስቶስ ለስምዖን እንኳን የጠመመ ልብ አልነበራት ማርያም። ስለዚህ በሩ አልተዘጋባትም። አያችሁ፣ በላኛዋ ጥበብ ስትመሩ ንጹህ ልብ ይኖራችኋል። ንጹህ ልብ ማለት ንጹህ አይን፣ ንጹህ አመለካከት። ሰው ንጹህ አመለካከት ሲኖረው ተቀባይነት ይኖረዋል። ይገርማችኋል፣ ዝግ በሮች ይከፈቱለታል። ትልልቅ ኃላፊዎች፣ ነገስታት ቆመው ይቀበሉታል። አስቴር አርጤክስስን ያሸነፈችው በንጹህ አይን ነው። ወደ ክፍሉ ስትገባ ፈቃድ አልነበራትም፣ ግን በገባች ጊዜ ቆሞ ነው የተቀበላት። ቅንነትና ንጹህ አይን ሞገስ ይሰጣል። የእስር ቤቱ አለቆች ዮሴፍን ያከበሩት ንጹህ አይን ስለነበረው ነው። የላኛዋ ጥበብ ባለቤት ስለነበረ ንጽህና የደፈረሰ አይንን የሚቃወም ነው። ሁሌ ነገርን በተንኮል የማየት አጣሞ የማየት በሴራ የማየት ልምምድ የለው ንጹህ የሆነ አይን ያለው ሰው። ስለዚህ የላኛዋ ጥበብ የምትሰራባቸው ሰዎች እንደዚህ አይነት መልክ ነበራቸው። ቅድም እንዳልኳችሁ ስምዖንን ደግሞ ብትመለከቱ ድፍርስና ግብዝ አይን ነበረው። ጌታ እግሩን ስታጥበውና ስታለቅስ ከእግሩ ስር ወድቃ ይመዝነው ይገምተው የነበረው ይሄ ነቢይ ቢሆን ኖሮ እች ማን እንደሆነች ያውቅ ነበር እያለ የልብ አይኖቹ የደፈረሱ ነበሩ። እንጀራ እየጋበዘ በልቡ የሚያማው ግብዝ ሰው ነበር። ስለዚህ የላኛዋ ጥበብ እንደምትጎለው በዚህ ታያላችሁ። እና በፍጹም ሰውን በውስጥ ማንነታችሁ አቃቂር አታወጡለት፣ አትናቁት፣ ወይም ጉድፉን እየፈለጋችሁ ጊዜ አታባክሉ። ንጹህ አይን ሲኖራችሁ ይሄ የላኛዋ ጥበብ በእናንተ ውስጥ መስራት ትጀምራለች። እና ንጽሕት ናት የሚለው ይህን ሀሳብ ለመግለጽ ነው። ታራቂ ናት ይላል፣ ደግሞ የምትታረቅ ናት። የሚገርማችሁ በአብዛኛው የሀገራችን ህዝብ ታራቂ አይደለም፣ ይታረቃል። ቤተሰቦች እንግዲህ ይሄ ታራቂ እና ደግሞ ይቅር ባይ መሆኗን ነው የሚያሳይ። ሌላ ሶስተኛው ገር ናት ነው የሚለው።
ገርናት ነገርን ገሮች ናቸው የላጀት ሊሰራባቸው ሰዎች ጥብቆች አይደሉም በክፋት ሊገዳደሩ አይደሉም በተንኮል ይመልሱ አይደሉም በተንኮል የሚያስቡም አይደሉም የሚተረጉሙም አይደሉም ሰው ቢናገር በጋርነት ያዳምጣል ሰው ቢቀድዳቸው በጋርነት ይሰማሉ ሰው ቢቀርባቸው በጋርነት ይቀርባሉ አንዳንድ ጊዜ ሰው ሊጎዳቸው እንኳን ሲመጣ በጋርነት ይቀርባሉ ጌታ ኢየሱስ ክርስቶስ ወደ ይሁዳ ሄደው ይሁዳ ጌታ ሊሰማው ሲመጣ ይሁዳ በተንኮል ሲመጣ ጌታ ግን በጋርነት ይተሳለፈ ወዳጄ ሆይ በመሳም አሳልፎ ተሰጠኛለህ በማለት ገር መልስ ነው የመለሰለት እሳት በእጁ የያዘ ንጉስ አይመስልም ጌታዬ ሲናገር ግን ገር ስለነበረ ትሁት ስለነበረ በልቡ ለይሁዳ ክፉ እንኳን ክፉ አልመለሰ እንግዲህ ገርነት የላኛይቱ ጥበብ መለከት ነው ብዙ ገር ሰዎች አሉ ደጋግ ሰዎች አሉ በገርነታቸው በለስላሳ ልባቸው የሚታወቁ የሚወደዱ ሰው ከነሱ ጋር ቢሰራ ደስ የሚለው የነሱ ቤተሰብ ቢሆን ደስ የሚለው የነሱ ጓደኛ ቢሆን ደስ የሚለው በጣም ገርሞች ብዙ ሰዎች ምድር ላይ እንዳሉ ታውቃላችሁ እና ይህንን በእናንተ ውስጥ እንደምታገኙና እንደማታገኙት በደንብ ማየት ይገባል ቤተሰቦች ሌላው እሺ ባይ ናት የላኛይቱ ጥበብ እሺ ማለት እሺ ማለት መታዘዝ ነው እሺ ማለት የሚጠቅምን ነገር እግዚአብሔር ሲናገር መስማት ነው ያው ሰዎች እሺ የሚሉት እግዚአብሔርን ብቻ ሳይሆን ሰውንም ጭምር ነው ሰውን እሺ ማለት የማይለምዱ ሰዎች ሁሌ መቃወም እና እንዲህ ማለት የሚወዱ ሰዎች እግዚአብሔርን እሺ ማለት ይከብዳቸዋል በብዙ ለመታመን በጥቂቱ መታመን ይበልጣል ሁልጊዜ ትንሹ ላይ ነው ሰው መጀመሪያ የሚመዘነው በቤተሰቦቹ በጓደኞቹ በትዳሩ በወንድም በቤተሰብ ግንኙነት ውስጥ እሺ ሳይሆን እምቢ የሚወዱ ሰዎች በፍጹም እግዚአብሔር ነሽ ብታዘው የመንፈስ ፍሬ ሊያፈሩ አይችሉ እናንተ እንዴት ናችሁ እንዴት ነው ኑሯችሁ እንዴት ናችሁ እና ይሄን በደንብ ማየት አለባችሁ እንደ ቀልድ የምታዩት እንደ ቀልድ የለምድ ነው ለምምድ ከእግዚአብሔር ጋር ያለን ግንኙነትን ጭምር እንደሚወስን ወቁ እሺ ባይ ለሚያገለግላቸው ለሚቀርባቸው ለቤተሰቦቹ ለቤተክርስቲያን ወንድሞች ለመንፈሳዊ ለስራ ባልደረቦች እሺ ያለ የሚታዘዝ ሰው በቅንነት በጣም የተባረከ እሺ ማለት መስጠት ነው በነገራት መስጠት ደግሞ ሁሉ ይበረከት እሺ መባል ነው የሚታጨደው ፍሬ ይሄ ነው እሺ መባል በሄደበት ቦታ እሺ ሁንልን መባል ነው ብዙ ነገሮች ላይ አንዳንድ የስራ ባልደረቦቻችሁ ብዙ ነገሮች ላይ ደስተኞች ሳይሆኑ ይሰራሉ በስራ ቦታ ላይ የምታዟቸውን ስራዎች እየተነጫነጩ እየተበሳጩ በግድ እሺ ሳይሉ ይሰራሉ ሌላው ቀርቶ ሰርቪሱን እየሸጡት እንኳን የለሚገዛቸው ሰው እሺ ሳይሉ የሚሸጡ ሰዎች አሉ ብዙ ቦታ ቤታቸውን እያጠቆሩ የሚያስተናግዱ እንደዚህ አይነት ሰዎች አያልፍላቸውም ኑሮ አይቀናላቸውም የላኛይቱ ጥበብ ናት ባለጸጋም የምታደርገው በጎ ሀብትም የምትሰጠው በረከትም የምትሰጠው እችን በረከት እችን ጥበብ ለማግኘት እሺ ባይነትን መለማመድ ያስፈልጋል ስለዚህ በስራ ቦታችሁ በኑሯችሁ ለተቃዋሚዎችና ቢቢዎች መሆንም ማቆም አለባችሁ ይሄ ብቻም ሳይሆን ለምትሰሙትም ቃል እሺ ማለት እግዚአብሔር በአንድም በሌላም ስለሚናገር እሺ ማለት ይገባል እሺ ማለት የሚጠቅማችሁን ነገር ሰው ሲነግራችሁ እሺ ማለት ከመጾምና ከመጸለይ እኩል እሺ ማለት የጾም ያክል በጣም ትልቅ ጸጋ ነው ብዙ ሰዎች ጾም ይጾማሉ ግን በፍጹም እሺ አይሉም ለህይወታቸው እሺ ማለት አይወዱም አይታዘዙ ለእግዚአብሔር ቃል ለካህናት ለመንፈሳዊ አገልጋዮች ቃል የሚጠቅማቸውን ነገር እንኳን ሲመክሯቸው እሺ የማይሉ ሰዎች ይበዛሉ ግን ጀንበር ስትጠብቅ ደግሞ የሚጾሙ ናቸው አንዳንድ ጊዜ የማይተካው ነገር እሺ ማለት ነው በፍጹም በምንም ነገር ሊተኩት የማይችሉ ትልቁ መንፈሳዊ እሴት ናቸው እና ይህንን የላኛይቱን ጥበብ በውስጣችሁ ታገኙ እንደሆነ በደንብ ማየት ካልተገኘም ደግሞ ጥበቡን መሻት መፈለግ እንደሚገባ ነው የሚያሳየው ምህረትና በጎ ፍሬ የሞላባት ናት ያው ምህረትን ትሰጣለች የላኛይቱ ጥበብ ያላቸው ሰዎች ምህረትን የሚያውቁ ናቸው ይቅር ይላሉ ለሰው ያዝናሉ ምህረት ይሆናል ሁለት ትርጉም አለ ይቅር ማለትና ለሰው ማዘን ይቅር ማለት ቅድም በመንሻ እንዳነሳሁት መታረቅ ነው ታራቂነት ደግሞ ሁለተኛው ምህረት ደግሞ አዛኝነት ነው ለምሳሌ ወንድም ወድቆ መሬት ላይ አንተ እሱ ዳቦ እርቦት
አንተ ግን ውድ ሽቶ ይዘህ ቤተክርስቲያን ከሄድ እግዚአብሔር ባንተ ነው በጣም የሚያዝነው ምረት አጣቀ ማለት ነው። እዛን ሰዓት እግዚአብሔር በመንፈሱ ምን ይላል? ከመስዋዕት ልቅ ምረት እንወዳለን ይላል። አንተ ሽቶ በወዳ ገስተም ታል ወንድም ግን መንገድ ላይ እህት መንገድ ላይ የሚያሳከማት አታል ትሞት ያጣጣረች ነው። እግዚአብሔር የሚፈልገው ያን ሽቶ የገዛህበትን ገንዘብ እህትን ተሳክምበት ወንድም ተሳክምበት ነው። ይሄ ምንድን ምረት ይባላል። ማዘን ነው። ከመስዋዕት ልቅ ምረት እንወዳለን ስለ እግዚአብሔር ይሄ ነው። ይህን ነው እግዚአብሔር የሚወደው ምረት። ይሄ የላኘቱ ጥበብ የሚሰራበት ሰው በህይወቱ ይገኛል። ሁልጊዜ ቅድሚያ ምን እንደሚገባ ምን ለምን መስጠት እንደሚገባ የሚረዳ መንፈሳዊነት ያለው ሰው አያችሁ። ልባችሁ ለምህረት ቅርብ መሆን አለበት። ሰው ሲጸጸት ይቅር ማለት፣ ሰው ሲቸገር መድረስ አያችሁ። ቅድሚያ ለሚሰጠው በተለይ እግዚአብሔር የሰው አምላክ ነው። ለሰው ችግር ቅድሚያ መድረስ ምህረት ማወቅና ምህረትና በጎ ፍሬ ሞላባት። ያው በጎ ፍሬ ቅድም በተባለ በምታደርጉት ነገር የምታገኙት ውጤት ነው። በምትሰጡት እሽባይነት፣ ገርነት፣ ታዛዥነት፣ ምህረት የምትቀበሉት ውጤት ነው። በዙሪያችሁ በጣም ብዙ ፍሬ ይኖራችኋል። በእናንተ መልካምነት የሚታነጽ ቤተሰብ ይኖራችኋል። የሚታነጽ የስራ ባልደረባ ይኖራችኋል። የሚታነጽ ጓደኛ ይኖራችኋል። ይህ በጎ ፍሬ እና ፍሬ የሞላበት ዛፍ ናችሁ ማለት ነው። የላይኛቱ ጥበብ ስትሰራችሁ ስትመግባችሁ ፍሬ የሞላበት ሰው ትሆናላችሁ ማለት ነው። ፍሬ የሞላበት ይህንን የሚያሳይ ነው። ጥርጥርና ግብዝነት የሌለባት ናት። ጥርጥር ብዙ ጊዜ ታማኝ ካለመሆን የሚመጣ ነው። ሰዎችን የሚጠረጥሩት በራሳቸው ታማኞች ስላይደሉም፣ በተሰማሩበት የህይወት መንገድ የሚያጎሉት ነገር ሲኖር ይጠራጠራል። ትዳራቸው ላይ እርስ በርሳቸው የሚጠራጠሩ እንዲሁ በምንም በሌለበት በሰላም አለ ሲጋጭ የሚኖሩ ብዙ ባለሚስቶች አሉ። ወንድምና ወንድም በሃይማኖት ውስጥ ያሉ አስተማሪዎቻቸውን መጠርጠር፣ የሚያገለግሉትን ህዝብ መጠርጠር፣ ይሄ ያለመታመን ምልክት ነው። ሰዎች መታመን ሲያቅታቸው ሌሎችን መጠራጠር ስሜት ይታይባቸዋል። ስነ ልቦና ችግር ስለሆነ ማለት ነው። ጥርጥር የለባትም። ይህች አማኝ ናት፣ ቀና ናት። ቅድም እንደተባለ ንጹህ ስለሆነች ጥርጥር አታውቅም። ሌላው ቀርቶ ጠላቷን እንኳን አልጠረጠርም። ስለዚህ እግዚአብሔር በኪዳኑ ከጠላት የሚያድናል እና አስገራሚና አስደናቂ ጥበናት ይችላል። ግብዝነት የለባትም። በተሬዋ ትሰራ። ሰው ዋጋ እንዲሸጠኝ ብላ ትሰራ። እግዚአብሔር ደስ ይበል ብላ ምትሰራ እና የህይወታችን ትልቁ መዘውር በእግዚአብሔር ፊት መኖር ሲሆን መንፈሳዊ ሰዎች እንሆናለን። ይገርማቸዋል። በሰው ፊት ግን ምስጋና ማግኘት፣ መወደስ፣ ትኩረት ማግኘት ሲሆን ግን ግብዝነት ይሆናል። ጌታችን አጥብቆ ያስተማረን ከፈሪሳውያን እርሾ የሚጠበቅ ነው። እሱም ግብዝነት ነው። ተሪው መውደድ፣ ሰው እንዳይ ከሰው ዋጋ ብቻ ተቀብለን መኖር፣ በሰው ላይ ሰውን መናቅ፣ ትንሽ ነገር ይዞ ትልቅ እንዳለን አድርጎ መገመት፣ በሃይማኖትን በሉት እውቀትን በምንም ሰዎችን ማጠልጠል፣ ራስን ትልቅ ጻድቅ አድርጎ መቁጠር፣ እዚህ አይነት በሽታ የሌለባት ንጹህ ዓለም ናት የላኛ የትጥብና እንግዲህ ማርያም ላይ የታየው ባለሽቷ ማርያም ላይ ይሄ ጥበብ ነው። ትልቁ ነገር ሀብታሙ ነገር ግን ጥበብ የጎደለው ስምዖን ላይ የሚጎደለው ይሄ ጥበብ ነው እና በእናንተም ውስጥ ህይወታቸው ውስጥ ይሄ ጥበብ ይሰራ እንደሆነ ጊዜ ወስዶ ማየት በደንብ ራስን በዚህ ቃል መፈለግ ይገባል። ጸጋ ይግባችሁ ቤተሰቦቼ። የሰማነው በልቦናችን ጻፍ። የዘያቸነት የጌታችን በረከት የምራት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱን ላይክ አድርጋችሁ እንድትጠቀሙ አሳስባለሁ። ሰላም።